ተአምራዊው ኃይል አነቃቂ ትረካ የምስጋና ቁልፍ። ያለምስጋና ብዙን ኃይልን መጠቀም አትችልም፣ ምክንያቱም ከኃይል ጋር አቆራኝቶ የሚያቆይህ ምስጋና ነው። ዋላስ ዋትልስ ደራሲ። ለማሰብ እጅግ አስከፊ ከነበረ ሁኔታ ውስጥ በምስጋና ኃይል ሕይወታቸውን ሙሉ በሙሉ የለወጡ በሺዎች የሚቆጠሩ ሰዎችን አውቃለሁ። ፈጽሞ ተስፋ የሌለው የሚመስል የጤና ጉዳይ ተአምር የሚያሰኝ ውጤት አምጥቷል። ስራቸውን ማከናወን የተሳናቸው ኩላሊቶች እንደገና ሲያንሰራሩ፣ የታመሙ ልቦች ሲፈወሱ፣ የታወሩ አይኖች ሲበሩ አይቻለሁ። የተበጠሱ የግንኙነት ክሮች ተቀጥለው ወደ ሰመረ ግንኙነት መቀየራቸውን አውቃለሁ። በምስጋና አልቆለታል የተባለ ጋብቻ ሲታደስ፣ የተራራቁ የቤተሰብ አባላት እንደገና ሲገናኙ፣ የወላጆችና የልጆች ግንኙነት እንደ አዲስ ሲገነባና መምህሮች ተማሪዎቻቸውን ሲለውጡ ሁሉ አውቃለሁ። በምስጋና አማካይነት ቤታቤስቲን ያልነበራቸው ድሆች ባለጠጋ ሲሆኑ፣ የከሰረ ንግዳቸውን እንዲያንሰራራ ሲያደርጉ፣ እድሜ ልካቸውን ከገንዘብ ጋር ግብ ግብ ገጥመው ሲንጠራወዙ የነበሩ የተትረፈረፈ ሀብት ሲፈጥሩ አይቻለሁ። አንዳንዶቹማ እንዲያውም በአንድ ሳምንት ጊዜ ውስጥ ከጎዳና ተዳዳሪነት ወጥተው ባለስራና ባለመኖሪያ ቤት ሆነዋል። በድብርት ውስጥ የነበሩ ሰዎች አስደሳችና የተሳካ ህይወት መቀዳጀታቸውን አውቃለሁ። በጭንቀትና በተለያዩ የአእምሮ ህመሞች ሲሰቃዩ የነበሩ ሰዎች በምስጋና አማካኝነት ፍጹም የአእምሮ ጤናቸው ተመልሶላቸዋል። ሁሉም የዓለም አዳኞች ምስጋናን ተጠቅመውበታል። ምክንያቱም ምስጋና እጅግ ላቅ ካሉት የፍቅር መገለጫዎች አንዱ መሆኑን ያውቃሉና፣ ምስጋናቸውን ባለማጓደል ሲያደርሱ ህጉን በትክክል ጠብቀው እየኖሩ መሆናቸውንም ያውቃሉ። ኢየሱስ እያንዳንዱን ተአምር ከመፈጸሙ በፊት አመሰግናለሁ ይል የነበረው ለምን ይመስልሃል? የሰዎች ውለታ በተሰማ ቁጥር ፍቅርን እየሰጠህ ነው። የሰጠው ደግሞ ተመልሶ ይሰጠሃል። ሰውን ስታመሰግን ይሁን ለመኪና፣ ለአዲሱ ቤት፣ ለረፍት ጊዜ ወይም ለምትጠልቅ ጀንበር፣ አሊያም ለተበረከተልህ ስጦታ ወይም ደግሞ ለገጠመ አስደሳች ክስተት ምስጋና ስታቀርብ ለእነዚያ ነገሮች ፍቅር እየሰጠ በመሆኑ ባጸፋው የበለጠ ደስታን፣ የበለጠ ጤንነትን፣ የበለጠ ገንዘብን፣ የበለጠ አስደሳች ሁኔታዎችን፣ የበለጠ አስደናቂ ግንኙነቶችንና የበለጠ ምቹ አጋጣሚዎችን ታገኛለህ። አሁኑኑ ሞክረው። ስለምታመሰግነው አንድ ነገር ወይም አንድ ሰው አስብ። በምድር ላይ ከማንም በላይ የምታፈቅረውን ሰው ልትመርጥም ትችላለህ። ትኩረትን ሰውየው ላይ በማድረግ ከሱ የምታፈቅረውንና የምታመሰግንለትን ጉዳይ አስብ። ሰውየው አብሮ እንዳለ በማሰብ በሐሳብህ ወይም ጮክ ብለህ ከሰውየው የምትወድለትን ነገር ከነ ምክንያቶቹ ንገረው። አንድ ቀን እንኳ እንዲሆኑ ታስታውሳለህ እያልክና የተለያዩ አጋጣሚዎችን በማስታወስ ይህንን ስታደርግ ምስጋናው ልብህንና መላ ሰውነትህን ሲሞላው ይሰማ። በዚህ ቀላል ልምምድ የሰጠኸው ፍቅር በግንኙነትና በመላ ሕይወት ተመልሶ ወደ አንተ ይመጣል። በምስጋና አማካኝነት ፍቅር መስጠት የዚህን ያህል ነው ቀላልነቱ። አልበርት አንስታይን በምድራችን ከነበሩት ታላላቅ ሳይንቲስቶች አንዱ ነው። የእሱ ግኝት ዩኒቨርስን የምናይበትን መንገድ ሙሉ በሙሉ ቀይሮታል። ወደር ስለሌለው ስለዚህ ስራው ሲጠየቅ ሌሎችን ስለማመስገን ብቻ ነበር የሚያወሳው። ከምድራችን እጅግ ምጡቅ አእምሮች አንዱ የነበረው አንስታይን በቀን 100 ጊዜ ሌሎች ስላደረጉለት ውለታ ያመሰግን ነበር። አንስታይን ቢያንስ በቀን 100 ጊዜ ፍቅርን ይሰጥ ነበር ማለት ነው። ሕይወት በርካታ ምስጢሮቿን ለአልበርት አንስታይን መግለጧ ታዲያ ምኑ ይደንቃል?